ቀደምት ነን። የሰው ልጅ ጨርቃ ላይ ሳይወጣ አበበ ቢቂላ ጫማ ለምን ይብሎ ዓለምን ሳያስደምም ሉሲ አገራችን የሰው ልጅ መገኛ መሆኗን ከማስመስከሯ በፊት ኢንተርኔት ጽንሰ ሐሳብ ይያለ ጊዜ የማይገድበን የዘመን መለዋወጥ ያስተናግድን ድንገተኛ ወረርሽኝ ሳይበግሩን ከ8 አስርተ ዓመታት በላይ በከፍታ ላይ ከፍታን መጨመር የቻልነን ፈርቀዳጅነን ዘመናዊ ባንኪንግና አዳዲስ አሰራሮችን በማስተዋወቅ የባንኪንግ ሂደቱን ስናቀላጥፍ ኖረናል። ለሀገራዊ ጥሪ ማናመነታ የወገን አለኝታ ነን። ባደጋ ለተጠቁ ወገኖቻችን አይዟችሁ ለማለትም ማንሰም በሀገራችን ኢኮኖሚያዊ እድገት ላይ አሻራችንን ለዘመናት ስናሳርፍ የኖርነን በተገልጋይ ምቾት አንደራደርም። ዓለም በደረሰችበት ቴክኖሎጂ ዛሬም በዲጂታል ባንኪንግ አማራጮች ተደራሽ ነን። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።